የኢትዮጵያ ህዝብ እኮ መልአክ አድርጎ እኮ አይቶህ ነበረ። ታውቃለህ? ታዲያ አንተ እኮ ዳንኤል ክብረት ተከትለህ እኮ ያ ንቅስናህን የተመኘው ንቅስናህን እኮ እንዲወርድ አደረግከው። የኦሮሞ ፖለቲከኞች በተለይ ጆሃርን ጀዌ ና ግባ በሀገርህ አግዘን ብለህ ግን ግባ አልከው። አይነት በሀገራችሁ ገብታችሁ ስሩ ብለህ ግን ወይኔ ግቡ ያልካቸው ፖለቲከኞች አየክ። ያንተ ንቅስና አሁንም ፍሪደም ያለባት ሀገር ሳይሆን ፍሪደም የለቀቀች ሀገር እንድንፈራህ እኮ ነው ያደረከን። ግን አንፈራም። የኢትዮጵያ ህዝብ ሾርትኒ ሞሪ ነው ስንት ስም አወጣህለት። ወይኔ የኢትዮጵያ ህዝብ ምስኪን ወላሂ አልዓዚም። ሾርትኒ ሞሪ ነው አልክ፣ ደግሞ እኔ አይደለሁኝ አልክ። ራስክ ነክ ቪዲዮ ማቅረብ ይቻላል ከፈለክ። የእውነት ከፈለክ እናቀርበዋለን። ቪዲዮን አለ እኮ እናቴ፣ የተናገርካቸው በየቀኑ የምትለቃቸው ቪዲዮዎች አሉ። ስለዚህ እኛ ሾርትኒ ሞሪ ሳይሆን የሰው ከበሬት አለን፣ ሰውን እናከብራለን፣ ሰውን እንወዳለን፣ ተቻችለን ተሳስበን እንኑር በማለት ነው እንጂ እናቴ ሾርትኒ ሞሪ እኮ የለንም እናቴ። ጭንቅላት አለን እኮ እናቴ። ጭንቅላት ከማንን ጋር ተዋደን የምንኖርበት ጭንቅላት እኮ አለን። ምን ይላል ይሄ? ስለዚህ አንተ ይኸውልህ፣ አንዴ ደግሞ ምን ትል ነበረ የኢትዮጵያ ህዝብ ልንገር፣ አብይሁ ከተኛ እንደ ሬሳ ሲነሳ ደግሞ እንዳንበሳ ነው። ሆ ሆይ ቡና ብሎ ከተነሳ ግን ማንም ያስቆመው አይኖርም። እንዴ ዘራፍ ብሎ ከተነሳ ግን እናቴ ፈስ በፈስ የሚያደርግ ህዝብ ነው ያለ። ስለዚህ ተዘቅዘቂ ተዘቅዘቂ የምትሉኝ እናንተ ዝቅዝቅ በሉ፣ ዝቅ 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 ይበሉ። እናንተ ምን ይመስላሉ እነኚህ ይዲያ? ዝቅ ዝቅ ይበሉ እናንተ። እንደው እንደው ለውጥን ትፈልጋላችሁ እንዴ? የጉድ የጉድ እንዴ እናቴ። ስለዚህ ለውጥ የፈለገ ሰው አገሪያችን እስኪ አሁን ፍሪደም ያ ኦሮሞ ክያ አለቡክያ እናቴ፣ እንዴት ነው ደግሞ አላማረብሽም ብትሉኝ ግን እንዴ በጣም ነው የሚያብር። እንዴ የሌለ ውበት እኮ ነው የሰጠኝ ልብስ። እንዴት አባቴ ነው ወደድኩት። የሌለ ውበት ውበቷ ሲል ለካ ከኦሮሞ ልብስ ነው ለካ። እኔ እናንተን ለማብሸቅ ማን ብሎኛነቴ በሬድ እኮ። ስለዚህ አሁንም እስኪ የተለያየ ሀገር ያላችሁ ሀገር ያለው ህዝብማ ሚስኪን ከመጣ የሚሄድ ሲገባውም ሳይገባውም እጁ የሚያጨበጭብ ባይገባው እጁ የሚያጨበጭብ ስቆ የሚያሳልፍ ምስኪን ህዝብ ነው ያለን። እስኪ የተለያየ ሀገር ያላችሁ ና ቢያንስ ከኢትዮጵያ ውጭ ያላችሁ ኢትዮጵያውያን ግን እስኪ ወደ ኢትዮጵያ ያች የፈረደባት እንደ ዳቦ ቆሎ፣ እንደ ሽምብራ፣ እንደ አትር፣ እንደ ዳቦ ቆሎ፣ እንደ እንጀራ፣ እንደ ዱቄት፣ እንደምን የሚበታቱን ቆራርሰው ሊሸጧት የፈለጉ አንዳንድ ዘገምተኞች እስኪ ዞር ብላችሁ አስቧት። ወይኔ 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 ወላሂ ዞር ብላችሁ አስቧት፣ ዞር ብላችሁ። ስለዚህ እናስባት እስኪ። ዙሮ ዙሮ መዝጊያው ጭራሮ ዙረን ዙረን እኮ ያቺ ሀገር ደግሞ እንገባባት። አሁን እዚህ ጋር አባልተን ከምሄደ እንዳውሎ ንፋስ ከመሄድ ግን ቆም ብለን እናስብ። ተግባባል? ቆም ብለን ብናስብ እንም የተመረጠ ነው። ተግባባን? ከመጣ መሄድ ከሚሮጥ መሮጥ። ስለዚህ አሁንም ወደ ጠቅላይ ሚኒስትር ዶክተር አብይ ጋር ስመለስ ምንድነው ምን ልበላችሁ፣ ያን ሁሉ ዘፈን ይወጣለት ሙሴ መጣልን ፈጣሪ ያቺ ምስኪን ሀገር አይቶ ግን አባት ምንድነው ይገዘኛል ያልነው አባት ሆኖ ተመጣ አባት ሆኖ ተገኘ ተብሎ የተዘፈነለት ለማን ነበረ? ለዶክተር አብይ አህመድ ለሱ ነበረ የተዘፈነለት። ታዲያ ዘገምተኛው ወይም ደግሞ ከሲኦል ያመለጠው ከሲኦል መቼም ማንም አያመልጥ እንደ ሰይጣን ሰይጣን እኮ አዳምንና ሐዋን ያሳሰተው ሰይጣን
ዳቢሎስ የሆነ ዳንኤል ክብረት ግን ወንበር ላይ አስቀምጦ አብይን እንደፈለገ ማሽከርከር ጀመረ። እውነት ለመናገር ግን ኢትዮጵያ የኢትዮጵያ ህዝብ እየተመረ ያለ ግን በአብይ አህመድ መስሏችሁ ቆን በዛ በቃ ጥሩ ጭንቅላት የሌለው ዘገምተኛ ጭንቅላቱ በቃ ንፍጥ ብቻ ተሸከመ በዳንኤል ክብረት ነው ኢትዮጵያ እየተመረች ያለች። ለአብይ አህመድ እኮ ሁሉም እንትም ከትግራይ ህዝብ ውጪ ለአብይ አህመድ ያላጨበጨበ ያልደነሰ ያልጨፈረ ፎቶዎቹ ፕሮፋይል ላይ ያላደረገ አንድም ኢትዮጵያዊ ታገኙ ነበር እንዴ? እስኪነታን እንነጋገር። ፎቶዎቹ በሶስት ወር ውስጥ ግን ተነሱ ከሚዲያ ላይ። የማን የአብይ አህመድ ፎቶ በዓለም ግን ስሙ የተነሳ የተሸለመ። ታዲያ ያን ሁሉ ማን እንዲወጥቅ አደረገው? ዳንኤል ክብረት። ስለዚህ ፓርላማ ላይ አይታችሁ ከሆነ ሲመረጥ ዳንኤል ክብረት አገር ሊያፈርስ ነው ወይስ አገር ሊመራ ነው ሲባል ግን እርግጠኛ ሁኝ የምናገረው ነገር ግን በድምጽ ብልጫ አይደለም። አሸንፎ አይደለም ፓርላማ ውስጥ የገባ ወይም ደግሞ 4 ኪሎ የገባ። ኧረ እናንተ ሰዎች ስለኔ ስለናንተ ሳውራ ቀዝቃዛ ውሃ ካልጠጣሁኝ ግን ጭንቅላቴ ነው የሚቃጠለው። ስለዚህ አሁንም ዳንኤል ክብረት የብሔር ብሔረሰቦች መቀኛ የማያልፈለት እድሜ ልኩ የሚያክ አሁንም ብሎ እንት ሲደግን ምንም የማያውቀው የክርስትና እምነት ተከታዮችን ግን ለጦር ማሰለፍ ጀምሯል ማለት ነው። እንደገና ደግሞ አሁንም አንድ ማወቅ ያለባችሁ ነገር ምንድነው ጆሃር መሐመድ ላይ አሁንም ተንኮል እየተሰረበት እንደሆነ ግን መረጃው ያመለክታል። በጆሃር መሐመድ ላይ ግን እርምጃ ለመውሰድ እንዳቀዱ ግን በምን አይነት እንዴት ለምን በልታወቀ ምክንያት አሁንም እርምጃ እያሰሩበት ነው። ግን ድራማ እየፈጠሩበት ነው። በጭንቅላት ሲበልጣቸው በጭንቅላት ስለበለጣቸው አይ እናቴ ምንም በምንም አልሸነፍ ሲላቸው ግን እያሰሩበት ማን ዳንኤል ክብረት እኛ ማውቀናል ጉድጓት ሰርተናል አሉ እኮ አይጦች። ስለዚህ ተነቃቅተናል አውቀናል። ዳንኤል ክብረት አሁንም አንድ ነገር አዳምጥ። ጆሃር መሐመድ ላይ ህዝብን አልወክልም እንደ ግለሰው እንደ ኢትዮጵያዊ ዜጋ ጆሃር መሐመድ ላይ አንድ ነጥብ እርምጃ ወስዳለው ብትል ግን ለህይወትህ ዋጋ ስጥ የሚለው ድራማ በደንብ አዳምጥ። የምታሴረው ሴራ አግባብም አይደለም። ስለዚህ አሁንም ወይም ደግሞ ጆሃር መሐመድ ላይ ሌላ እርምጃ ወስጄ ወይም ደግሞ ያለውን ነገር ሰርቼ እኔ ስልጣን ላይ ቀመጣለሁ ምትል ነገር ከሆነ እንዳታስበው የምሬ ነው እንዳታስበው። እና ጆሃር መሐመድ እስከዛሬ ቢያስጠይቀው ኑሮ ባለፈው እናንተ ተከብቤያለሁ አለ እንደዚህ ያለ ብላችሁ ስም የሰየማችሁለት ለታ 86 ብሔር ብሔረሰቦች የሞቱ ለታ ጆሃር መሐመድ ያስጠይቀው ነበር። በዛን ሰዓት ግን ዝም ብላችሁት ቆይታችሁ ጭንቅላታችሁ ላይ ስለመጣ በፖለቲካ ስላሸነፋችሁ በንግግር ስለደመሰሳችሁ ያደረጋችሁት ነገር አድርጋችሁ ስለነቃባችሁ ግን እንዲገባ አድርጋችሁታል። ኦኬ ይግባ መግባቱ አያሳስበንም። እናንተ ላይ ገብታችሁ እናንተ እንዲገባ አድርጋችሁት እስከዛሬ ግን ለፍርድ ሳይቀርብ
ቆይቷል። ደሞ የምትጠይቁት ጥያቄ የምታቀርቡበት እንትን ፍርዱ ከመጋረጃ ጀርባ አይናቴ የሚፈርዱ ሰዎች ተገስተ ይሁን ተለምነው ይሁን ባላቅም ጆሃራ ጠገብ ግን ጆሃራ ፊት ለፊት ግን የማይፈርዱ አይ ነው እውር ናቸው መሰለኝ አይፈርዱም እኮ ቆማ ምናምን ጆሃራ አጠገብ ቆማ አይፈርዱም ጆሃራ እኮ ቀንድ የለውም አይወጋችሁ ቀንድ አለ ይወጋናል ብላችሁ ከሆነ ግን ቀንድ ግን የለውም ስለዚህ ከፈረዳችሁም ጥፋት ካለበትም ፊት ለፊት ከመጋረጃ ጀርባ እንደዚህ ተሸፍኖ አረ ከመጋረጃ ጀርባ አንተ የሚባል ምን አይነት ሰው ነው ተደብቆ እንደዚህ በሚስጥር እንትም ድምጽ ብቻ ግን ይሄ ከየትም ሀገር የሌለ ነው አንድ ሰው ጥፋት ካለበት ፊት ለፊት ተናግሮ በመሸበት ማደር ታዲያ አንድ ነገር እነግራችኋለሁ ወገኖቼ እቺ ዓለም ዱንያ ትባላለች ዱንያ ለቀናት እንሄዳለን ዛሬ ለስልጣንም ተራራጣችሁ ወንድምም ገደላችሁ ወንድምም ተጨፈጨፈ እህትም ተገደለች እናትም ታረደች አባትም ታረደ ግን ከኛ በፊት የሞቱ ሰዎች እኛም እነሱ ጋር እንሄዳለን እነሱ የጀርባ ልጅ የጀርባ አጥንት ነው አይደለም አፈር ውስጥ የገቡት ለቀኑ የማይሞት የለም ሁሉ ነፍስ ዛኢቀተል መውት ቢልሐቅ ሞት ለሁሉም ይደርሳል ትልቅ አይል ትንሽ አይል ሞት ለሁሉም ይመጣለታል የማይሞት ማን አለ ሳር ቅጠል ይሞታል ለወንዱም ለሴቱም ተደግሶለታል አላህ የመረጠው ቀን ይመርጥለታል የመረጠው ቀን ይመርጥለታል አላህ ይወደደው ማለት ለወደደው ሰው ግን የተመረጠች ቀን አንድ ቀን አለች አላህ ለወደደው ያቺን ቀን ይወፍቀዋል ለጠላውስ ሱብሃንአላህ ስለዚህ ኃጢያተኞች ወንጀለኞች የምትሆኑት ማንኛውም ስራ በትሰሩት ፈጣሪ ግን ይቅር ይላል አላህ ሱብሃነሁ ወተዓላ ይቅር ይላል ይቅር የማይለው ግን ምን መሰላችሁ የሰው ነፍስ በእጃችሁ ይወጣ ቀን ወየውላችሁ ወየውለን የሰው ነፍስ በእጅህን ይወጣችለታ አንተ ለዚች ዱንያ አልፋት ለምትሄድ ትበለዋለህ ወይ ሳትበላው ለማታቅ የሰው ህይወት የምታወጣ ካለ ወረበለን ወየውልክ እያንዳንዳችሁ ወየውላችሁ የሟች ቤተሰው ይቅር ሊሉክ ይችላሉ በር ሰጥተኸው ግቡ ሰጥተክ ነፍሱን በሚያታልለው ነገር ግን እንትን ብለህ ግን ይቅር ሊል ይችላል የሞተው ሰው ይንቀል ስብሃንአላህ ፈጣሪ ዘንድ ቁሞ ይፈራረዳል የምሬ ነው ምላችሁ ቁሞ ይፈራረዳቸዋል ይቅር አይላችሁም የሞተው ሰውዬ ይቅር አይለም ምክንያቱም አላህ ሰበብ አስባብ አድርጎ በሰው ሚሙት ሰበብ የሆነ ባንተ ነው ሰበቡን አድርሰሃል አንተ ግን ያ የገደልከው ሰውዬ ወንድም ቆም ብለህ አስብ በተለይ ወንዶች በዚህ ሰይጣን የሚያሳስታችሁ የሰው ነፍስ ለማጥፋት የምትጨክኑ ጨካኞች ካላችሁ ቆም ብላችሁ አስቡ ስለዚህ የሰው ህይወት ስታጠፉ ያ የምታጠፉትን ሰውዬ ካጠገባችሁ ይሄዳል ባደረጋችሁት ነገር ለጊዜው ልትደሰቱ ትችላላችሁ ቢያንስ ወይ አናዳችሁ ወይ ሰይጣን አሳስታችሁ በሆነ ነገር ሲቆይ ግን ይጸጽታችኋል ከህሊና ጸጸት መቼም አትድኑ የምሬ ነው የምላችሁ አትድኑ ምንም አትድኑ ተጸጽታችሁ ምንም አትጠቀሙ እድሜ ልካችሁ ጸጸት ስለዚህ ይሄ ነው በተለይ ወንዶች ጨካኝ አትሁኑ ለተለያየ ነገር ግን አልፈነው እንሄዳለን ይሄ ዱንያ ግን ጊዜያዊ ኮንትራት ሀገር ነው የዘላለም ቤታችን አፈር ውስጥ ነው መቼም
ክርስቲያኑ ነህ ገነትን የማትወድ የለህም፣ ገነትን የማትፈልግ የለህም፣ ሲኦልን መግባት የምትፈልጋለህ እንዴ? ሙስሊሙም ሆናችሁ ደግሞ ጀነት አልፍርዶስ አላላ ወይም ደግሞ ጀነትን የማይፈልግ አንድም ሰሃባ አንድም ሙስሊም የለም፣ አንድም ሰው አይኖርም። ጀነት በሙስሊም ጀነት አልፍርዶስ አላላ ወይም ደግሞ ጀነት የማይፈልግ የለም፣ ሁሉም ይፈልጋል። ታዲያ ጀነት ለመግባት ምን ስራ ነው መስራት ያለበት? ጥሩ ነገር መስራት፣ እውነታን በእውነታውን ነገር በእውነት ነገር መጋፈጥ፣ ለብርቅርቅ ነገር ግን ልብ አለመስጠት፣ ፊት አለመስጠት፣ ለሐቅ ነገር ግን ሐቅን መጋፈጥ። ታዲያ አዛብን ወይም ደግሞ እሳት የጀሀነም እሳት የሚፈልግ አንድም ሰው አይኖርም። በእሳት መቃጠል ማንም አይፈልግም። ታዲያ ሰውነክ ቤተኛው ስራ ነው ቤተኛው ስራ ነው ያ የጀነት ጀነትን ማገኝ። ስለዚህ ወገኖቼ እቺ ዓለም ትተናት እንሄዳለን። ትተናት እንደምንሄድ ሁላችንም እናውቃለን። ታዲያ ከጎናችን ሰይጣን አለ፣ ተንኮል የሚያያይዘን ወንጀል እንድንሰራ የሚያደርገን አለ ሰይጣን። አንተ ግን ለጥቅም ብለክ ለሆድክ ብለክ ተንኮል የሰራህለት ያጠራቀምከው ሳትበላው ትተው ትሄዳለህ፣ ሳትበይው ትተሽው ትሄዳለሽ እህቴ። ለተንኮል በር አንክፈት። አንድ ነገር ልንገራችሁ፣ ሰይጣን ተስፋ የለው። የምሬ ነው ብላችሁ ሰይጣን ተስፋ የለው። ተስፋ ግን በፍጹም አይቆርጥም። ለፈጣሪም ጌታዬ ሆይ ምንድነው ያለው? ጌታዬ ሆይ እኔ የሰው ዘር የተባለ ሙቶ እስከሚጠፋ ድረስ ግን ከዚች ምድር አታጥፋኝ ብሎ ፈጣሪም ቃል የገባለት ነው። ለፈጣሪም ደግሞ እንደዚህ ብሎ ተማጽኖታል፣ የሰው ልጅ የተባለ ሙቶ እስከሚጠፋ ድረስ እኔን ከዚች ምድር አታጥፋኝ። ለምን ብሎ ሲጠይቀው ምንድን ያለው ግን? እንዳሳስታቸው ተወኝ። ስብሃናላህ። አያችሁ፣ እኛ ሰዎቹ ነን ግን ነገ የምንሻገርበት ተስፋ እንደ ትልቅ ነገር አድርገን የነገ ተስፋ እናየም። የአሁኑ ተንኮል፣ የአሁኑ ኃጢአት፣ የአሁኑ መደሰት ነው የምናየው። ተግባባል። እና ግን ጥሩነት ትታደየዋለሽ እንጂ አታድለውም፣ አታድዩም። እያንዳንዳችን ጥሩ ነገር እንስራ። ጥሩ ነገር በመስራት እንትን እንበል። በጣም የምትገርሙ ሰዎች አላችሁ። እኔ ማንኛውም ሰው በመሆኑ አልጠላውም። አስተሳሰቡ ግን እጠላዋለሁ። ከኔ ጋር አንድ ማይሆን ከሆነ ሀሳቡ ከኔ ጋር እንትን የሚል ነገር ማይመሳሰል ከሆነ እጠላዋለሁ፣ አልደግፈውም። ሰውነቱ ግን አልጠላውም። ሰው ነው። ፈጣሪም የተከበረ ስም ሰጥቶታል። ስለዚህ ውድ የሀገሬ ልጆች፣ ውድ የኔ የሀስና ወይም ደግሞ የወለኒታ ጋይ ተከታታዮች በሙሉ ስለተከታተላችሁኝ በጣም አመሰግናለሁ። አሁን ደግሞ እናንተ ሀሳብ መስጠት የምትፈልጉ አንድ ቁጥር ወይም ደግሞ ፎሎ ነፍታችሁ የገባችሁ መጀመሪያ ሪኩዌስት ላኩና አንድ ቁጥር ላኩ። እንዳስገባችሁ ሁለት ደቂቃ ሀሳባችሁ ትሰጣላችሁ ማለት ነው። ሁለት ቁጥር የጻፋችሁ ሰዎች ሪኩዌስት መጀመሪያ ሪኩዌስት ላኩ። ውድ የሀገሬ ልጆች
እረ ዛሬ እኔ ያየሁትን ብታዩ መፈጠራችሁ ትጠሉ ነበር። ምን አየሽ ሀያት? ምንድን ነው ያየሽው? ሪኩዌስት ልካችሁ ማታነሱ ሰዎች ጥፉ። ሀያት ያየሽው ምን አይተሽ ነው? ሀያት እስኪ ላስገባሽ። ቆይ አዩ ነይ ግቢ። እስኪ ምን አይተሽ ነው? አሎ ወይ፣ ሰላም አለይኩም። አሎ ሄሎ። አቤት፣ አይሰማሽም? ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም ነሽ? አሎ አልሐምዱሊላህ። ምን አይተሽ ነው? እኛ የየውትን ብታዩ መፈጠራቸው የተጠሉ ነበር ብለሻል። ምንድን ነው? አይ የሆነ ቪዲዮ አይቼ ነው በውስጥ ልክልሽ እና አንቺ ታስተላልፊዋለሽ። አይተሽ የሚተላለፍ ከሆነ ታስተላልፊዋለሽ። እኔ አዲስ ነው አስተላልፊ ምናምን ብለው በውስጥ መስመር ልከውልኝ ነው። በጣም ከባድ ነገር ነው፣ ግን አይተሽ አንቺ ብትፈርጂ ጥሩ ነው እና ለተመልካችም አንቺን የሚከታተል ብዙ ሰው ስላለ አንቺ ታስተላልፊያለሽ ብዬ አስባለሁ፣ ጥሩ ከሆነ ማለት ነው። ሀያትዬ ድምፅሽ ትንሽ ከፍ አድርጊ። ስልሽ ትንሽ ነው የሚሰማኝ። አሁን እስቲ ይሰማል? ይኸውልሽ ኤርፎንሽ እንትን በይና ትንፋሽ ብቻ እንዳይሆንብሽ፣ ኤርፎንሽ ትንሽ ራቅ አድርጊውና ሀሳብሽን እንትን በይ። እሺ ይሰማል አሁን? ሄሎ። አቤት አይሰማሽም? ድምፅሽ እኮ በጣም ትንሽ ትንሽ ነው የሚሰማ። ምን ሆነሻል? አውሪ እንጂ። አሁን ይሰማል? ሄሎ ሀያት፣ ካለሽ አሁንም ብትገቢ ደስ ይለኛል። እና ሌሎቻችሁ እስኪ ሀሳብ መስጠት የምትፈልጉ አንድ ቁጥር ወይም ደግሞ ሀያት ካለሽ ኮሜንት ላይ አስቀምጭልኝ። ፎሎ ነክተሽ ከሆነ ግን በውስጥ መስመር አዎ አለሽ፣ በውስጥ መስመር ብትልኪልኝም እንትን አይልም። ኮሜንት ላይ አስቀምጪ፣ በኋላ ገብቼ እንትን እንድልሽ ማለት ነው፣ እንድትልኪልኝ እንዳየው። ያ ነገር የሚፖስት ነገር ከሆነ ፖስተዋለው፣ ማይፖስት ነገር ከሆነ ግን በጣም ዘገናኝ ከሆነ እኔ እንጃ። ብቻ ብቻ ኮሜንት ላይ አስቀምጪልኝ እዚህ ጋር ማለት ነው፣ በውስጥ ገብቼ እንዳወራሽ። ሀያት ፎሎ ነክተሽ ነው የገባሽው? ውድ የሀገሬ ልጆች መጀመሪያ ሪኩዌስት ላኩ እንድትገቡ ማለት ነው። እንድትገቡ ሪኩዌስት ላኩ። ማርታ ተሻለ፣ ማርታ እስኪ አንቺን ለማስገባት እየሞከርኩኝ ነው። ሰሚራ ሪኩዌስት ላኪ። ውድ የሀገሬ ልጆች ሪኩዌስት ላኩ። አስገቢኝ። እሺ እሺ ሀያት ኮሜንት ላይ አስቀምጪ። እዚህ ጋር አናግሪኝ ብለሽ ኮሜንት ላይ አስቀምጪልኝ፣ ስወጣ ስለማየው ማለት ነው።
አው ልብሱ ኩዌት ውስጥ ነው የገዛሁት። ልብስ የምትፈልጉ ልጆች በውስጥ አናግሩኝ፣ ቁጥሯን እልክላችኋለሁ። የልጅቷ ሀሳብ መስጠት የምትፈልጉ ውድ የሀገሬ ልጆች መሐመድ ሪኩዌስት ላክ፣ ሪኩዌስት ላኩ። ሄሎ ግራ የገባሽ አሎ አቤት፣ እንዴት ነሽ? ደህና ነሽ ወይ? ወለኔ አቤት። ተሻለሽ? ተሽሎኛል። አዎ። ምንድን ነው ኮሮና ነው እንደ ያዘሽ? ኮሮና የያዘ ሰው በአንድ ቀን ይሻለዋል? እንደ አንቺ ምን ይኖሻል? አይ ኮሮና ከሆነ ብዬ ነው። እንኳን አላህ ማረሽ። ድምፅሽ አይሰማም። ምን እራት አልበላሽም እንዴ? ገና ስራ አልጨረስኩም። እና ስለምንድን ነው ዛሬ ብታወሪ? ሄሎ ሄሎ፣ ስለ ጁሃር። ሄሎ፣ ስለ ጁሃር እና ስለ አንዳንድ ነገር። ምንድን ነው ስለ ጁሃር? እ ጁሃር በቃ ስሩን ጨርስ። ጁሃር እስሩን ጨርሶ ይውጣ። በቃ ምን ስለ እሱ ቢወራው? ለምን እስሩ ይጨርሳል? ምን አደረገ? እንዴት ምን አደረገ? የሰው ነፍስ አላስገደለም እንዴ? እሱ ማንን አስገደለ? አማራ። እስኪ አሁን እሺ፣ ምናልባት ይሄ ካሜራውን እንትን ትይዋለሽ፣ በጨለማ የምታወሩ ክፈቱና ጀዋር ማለት ወንጀለኛ ነው። አማራና ክርስቲያንን ይኸውልሽ ያስጨፈጨፈ ነው። እስኪ ማንን አስገደለ ከአማራ? እስኪ የከሌ በይ። እንደዚህን ለማውራት ደግሞ ከመጋረጃ ጀርባ ሳይሆን ሀቅ እውነተኛ ከሆንሽ ግን ይሄ ጥቁሩ እንትን ያልሽ ካሜራ ያዘጋሽው ክፈቺና እናውራ። እሱ ከካሜራው ብላለሽ ሀሳቤን ለመስጠት ነው። ስለ ጀዋር ሌባ ሰው ከመጋረጃ ጀርባ ወይም ደግሞ ከካሜራ ጀርባ ነው የሚሰራ። ሌባ ከሆንሽ እንደዛ ነው የምትሰሪ። አይ ሀሳብ ነው ሳ ስለ እኔ ካሜራ ምን ሀሳቡን ስሚና ላ አትሳሰቺ። የከሌን አስገድለዋል የምትይ ነገር ከሆነ ትክክለኛ ሰው ከሆንሽ ፊት ለፊት በቃ ጭና ጀዋር የከሌን አስገድለዋል በ የነፍጠኛ ጠላት ነፍጠኛ እያለ ያስገደለው ማን ነው? ቄሮ የጨፈጨፈው ማን ነው?
ቄሮ የጨፈጨፈው አማራ እኮ ነው እንዴ? ቄሮ እኮ የሚታገለው እኮ ለራሱ ነው፣ ለዲሞክራሲ መብቱ ነው። አሁን እዚህ ጋር በጁሃር የመጣ ቄሮ ነው።